ኮሪደር ልማት በተመለከተ ከህዝቡም ከሚዲያዎችም ለሚነሱ ጥያቄዎች ማብራሪያ ለመስጠት ስለሆነ የሚነሱ ጥያቄዎችን ማንሳት ይቻላል። የኮሪደር ልማት በቅርቡ መጠናቀቁ ይታወሳል። ከዚህ ጋር ተያይዞ ምንድነው የተገመገመው? የታለመለትን አላማ አሳክቷል ማለት እንችላለን ነው የመጀመሪያው ምዕራፍ አፈጻጸም? ወደ ሁለተኛው ምዕራፍ ስትሄዱ ያኛውን ምን ገምግማችሁ ነው የገባችሁት የሚለው የመጀመሪያ ጥያቄ ነው። ከዛ ውጪ የኮሪደር ልማቱ ያው የከተማዋን ገጽታ በከፍተኛ ደረጃ አሻሽሏል፣ አሳድጓል። ነገር ግን ምን ተሞክሮዎች ተገኙ ከመጀመሪያው ምዕራፍ? በክፍተትም በጥንካሬም የተለዩ ጉዳዮች ካሉ የሚለው ሌላኛው ጥያቄ ነው። ከዛ ውጪ በዚህ በሁለተኛው ምዕራፍ ሰፋ ያለ አካባቢ ነው የሚያካትተውና አጠቃላይ የትኞቹ ቦታዎች ይነካሉ? ምን አክል ስፋት ይሸፍናል የሚለውን ቢነግሩኝ። በስተመጨረሻ እንግዲህ የሁለተኛው ዙር የኮሪደር ልማት በፍጥነት የተጀመረው የመጀመሪያው እንደተጠናቀቀ ወዲያው ነው የሁለተኛው ምዕራፍ ይፋ የተደረገውና በአጠቃላይ በከተማ አስተዳደሩ ስራዎች ላይ በመደበኛ የመንግስት ስራዎች ላይ ጫና አይፈጥርም ወይ? እነዚህ የኮሪደር ስራዎች በተደራራቢ ወደ ስራ መግባታቸው አመራሩ ላይ ጫና አይፈጥርም ወይ? እንዴት ነው ሊመራ የታሰበው የሚሉትን ቢመልሱልኝ። ጥያቄ ከቅድመ ዝግጅት ጋር ይገናኛል። የተደረጉ የቅድመ ዝግጅት ስራዎች ምን ይመስላሉ? የትኞቹን የቅድመ ዝግጅት ስራዎች አድርጓል ከተማ አስተዳደሩ ሁለተኛውን ምዕራፍ የኮሪደር ልማት ወደ ትግበራ ለመግባት ሲያስብ ያደረጋቸው ቅድመ ዝግጅቶች የትኞቹ ናቸው? በተለይ ደግሞ በመጀመሪያው ምዕራፍ ላይ የሚነሱ የተለያዩ ጉዳዮች ነበሩ። በቂ የዝግጅት ጊዜ አልነበረም። በበቂ ሁኔታ ነዋሪዎች አልተወያዩም፣ የልማት አካባቢው የሚሸፍናቸው ማለት ነው በሚል የሚነሱ ሀሳቦች ነበሩና ምን ያህል ከህዝቡ ጋር የተደረገ ውይይት ምን ያህል ነው? ከሚነሱ ነዋሪዎች ጋር በተለይ ያ ውይይትስ በቂ መግባባት ላይ ያደረሳችሁ ነው ወይ የሚለውን ነው። አመሰግናለሁ። በጣም አመሰግናለሁ ለተነሱ ጥያቄዎች። እንግዲህ የመጀመሪያው ዙር ኮሪደር ልማትም ሆነ የአሁኑ የኮሪደር ልማት ጥቅምን እና ውጤቱን በተመለከተ በጥቅሉ አላማውን ማንሳቱ ተገቢ ነው፣ ጥያቄው መነሳቱ ተገቢ ነው። ከተማችንን እናልማ ነው ያልነው። ኮሪደር ልማት በጣም ዋና ትኩረት ያደረገው ከተማዋን ለነዋሪዎቿ ምቹ የማድረግ ነው። ምቹ የመኖሪያ ቤት፣ ምቹ የመኖሪያ ከተማ እንድትሆን ፈረንጆቹ livable city የሚሉት አይነት ማለት ነው። ከተማችን እንደምታውቁት ብዙ እርጅና ተጫጭማታል። በተለይ ዘመን ያስቆጠሩ ድሮ የቀበሌ ተብለው የመንግስት ቤት ተብለው የተሰሩ የጭቃ ቤቶች እየፈራረሱ ነዋሪዎች ክብራቸውን በማይመጥን ለመገልገል በማይመች መኖሪያ ቤት የሚመስሉ ነገር ግን ውስጣቸው ለመኖር የማይመች በርካታ ጫናዎችን ነዋሪዎች ላይ ፈጠሩ እንዳሉ እናያለን፣ ዛሬም ይታያሉ። በተመሳሳይ ሁኔታ የከተማችንን ገጽታ በጣም ጎድተውታል። ሶስተኛ ከነዋሪዎች ጋር ተያይዞ የመሰረተ ልማትና ተያያዥ አገልግሎት ለማቅረብም አስቸጋሪ ሁኔታዎች ያሉበት ነው። ስለዚህ ከተማን ለነዋሪዎች ምቹ እናድርግ ስንል አንደኛ ከተማ መተንፈሻ ቦታ ያስፈልገዋል። በከፍተኛ ጥግግት ውስጥ ያለ በመሆኑ ይሄ መተንፈሻ መዝናኛ ልጆች የሚያድጉበት የሚጫወቱበት የሚቦርቁበት ይሄ ለትውልድ ግንባታ እጅግ በጣም ወሳኝ ነው። በርካታ የስነ አእምሮ ባለሙያዎች እንደሚናገሩት ልጆች ተጫውተው ደስ ብሏቸው ማደግ መቻል አለባቸው። በተፋፈገ መቀመጫ እንኳን አስቸጋሪ በሆነበት ሁኔታ ውስጥ ህጻናት አድገው ነገ በጣም ብቁና ጠንካራ ዜጋ እንዲሆኑ መጠበቁ ተገቢ አይደለም። ዛሬ ያልዘራ ነው ነገ እናጭድም። ከዚሁ ጋር ተያይዞ አካባቢዎች ንጹህ መሆን አለባቸው፣ ለጤና ምቹ፣ በተለይም ደግሞ ለአረጋውያን፣ ለአካል ጉዳተኞች፣ ሌሎችም የጤና ብክለቶችን ሊያስከትሉ የሚችሉ ሌሎች ነዋሪዎችም ጫና የሚፈጥሩ አካባቢዎች አሉን ከተማችን ውስጥ። እነኚህም በመቀየር ለከተማችን ነዋሪዎች ከተማዋን ምቹ እናድርግ ነው። ሁለተኛው ሰርቶ መበልጸግ ይቻላል ነው። እንበልጽግ፣ እንደ ሀገር ሀገርን ገንባ፣ ከተማችንን ገንባ፣ ብቁ ተወዳዳሪ ከተማ ይኑረን፣ ሰፊ የስራ እድል።
እንዲወጅ ከእጅ ወደ አፍ አይነት ስራ ሳይሆን በሰፊው ስራ እድል የምንፈጥርበት ለነዋሪዎች ምቹ ለመነገድ ለመስራት ለመሸመት ለመሸጥ ምቹ ሁኔታ የሚፈጥርና ሳቢ የሆነ አካባቢን መፍጠርና ገቢን ማሳደግ ነው። በዚህ ሂደት ውስጥ ደግሞ የቱሪዝም ስበትን መጨመር ይቻላል ማለት ነው። በርካታ ሀገራት ትልልቅ ገቢያቸው ከቱሪዝም እንደሆነ እናያለን። ያደጉት ሀገራት የኛም ሀገር እድሉ አላት አቅሙ ይያላት አቅማችንን በትክክል ባለመጠቀማችን ብቻ ነው እንጂ እኛ እድሉን አጣን አይደለም ወይም ደግሞ ስላልተሰጠን ተፈጥሮ በድሎን እንዳልሆነ እውነታው ይታያል። አዲስ አበባ ከ76 በላይ ወንዞች አሏት። ምንም ወንዞች እንደሌሏት ነው ግን የምትቆጠረው። እነኚህ ወንዞች ቢለሙ አንደኛ ለጤና ከብክለት ነጻ እናረጋለን፣ ሁለተኛ ደግሞ አካባቢያቸውን ለቱሪስት መስህብ እንድንጠቀምባቸው እንችላለን። በእኛ በከተማችን በአዲስ አበባ ይዘስናይ ግን ወንዞች ዳርቻዎች የመኖሪያ ቤት ሆነው ነዋሪዎቻችን በጎርፍ ሲንገላቱ እግሮችና አደጋዎች ሲደርሱ ገብተን ለመታደግ እንኳን ስንቸገር ነው የሚታየውና እነኚህን መቀየር መቻል አለብን ነው። ሶስተኛው የከተማዋን መሰረተ ልማት ማስፋት ነው። እንደ ከተማ በጣም ወሳኝ የሆኑ ከተማን ከተማ የሚያሰኙ መሰረተ ልማቶች አሉ። ከተማዋ ስትቆረቆር አካባቢ የተሰሩ ያረጁ የከተማዋን እድገት የህዝብ ብዛት የማይመጥኑ መሰረተ ልማቶች አሉ። በተለይ ፍሳሽ ማለፊያዎች፣ የጎርፍ መተላለፊያዎች፣ የቴሌኮም፣ የመብራት ከነዚህ ጋር ተያያዥ ሆኖ ያለነኚ ከተማ ከተማ መሆን አይችልም። ከተማ ፍሳሽ ማውረጃ በትክክል ሊኖረው ይገባል። አዲስ አበባን ስንመለከት የድሮ ፍሳሽ መስመሮቿ ተዘጋግተው በትክክል ሳይያዙ የቀድሞ መሰረተ ልማት ማፑ በትክክል ከጊዜ ከስርዓት ወደ ስርዓት ከአመራር ወደ አመራር በትክክል ሳይተላለፍ እየቀረ ለግንባታ ጭምር የማይመሰጠት የሌለባቸው ቦታዎች ግንባታ እየተገነባባቸው የከተማዋን ሁኔታ ከጊዜ ወደ ጊዜ ለአደጋ የሚያጋልጡ ሁኔታዎች እየተፈጠሩ መጥተዋል። ይህንን መከላከል መቻል ይኖርብናል። የባለፈው መውቀስ ብቻ ሳይሆን የዛሬውን ትምህርት ከባለፈው ወስደን ኃላፊነታችንን መወጣት፣ ስራችንን በትክክል መስራት እና መተባበር በዚህ ዘንድ በጣም አስፈላጊ ሆኖ ስለታየ ነው። ጥናት ላይ መሰረት ያደረገ ስራ ነው እየሰራን ያለነው። ረጅም ጊዜ የወሰደ ሀገሪቱ ወይም ደግሞ ከተማዋ አለኝ የምትለውን ባለሙያዎች ከፕራይቬትም ከግል ብቻ ሳይሆን ደግሞ ከመንግስትም በማሳተፍ እነኚህ የመሰረተ ልማት ኔትወርኮች እንዴት ሊለሙ እንደሚገባ በደንብ በመዋቅራዊ ፕላንም በአርባን ዲቨሎፕመንትም አስጠንተን ከዛ ተነስተን ፌዝ ባይ ፌዝ ወይም ደግሞ ምዕራፍ በምዕራፍ ይሄርንበት ነው ያለነው። እነኚህ መሰረተ ልማቶች በሰፊው እየዘረጋን ነው። የትራፊክ ፍሰቱ ከተማችን ላይ እየፈጠረ ያለውን ጭንቅንቅ ታያላችሁ። እሱን ማሟላት ነው። በሌላ በኩል ደግሞ የከተማችንን ደህንነት የመረጃ ስርዓት በቴክኖሎጂ የተደገፈ ለማድረግ የቴክኖሎጂ ዝርጋታና አዲስ አበባን ስማርት ሲቲ እናደርጋታለን ያልነውን ህልማችንን እሱን በመገንባት ሂደት ላይ ነው ያለነው። እንግዲህ ምዕራፍ አንድን እነኚህን በማሟላት በኩል የሰራናቸው ስራዎች ከከተማዋ ስፋት አንጻር ጥቂት ቦታ ቢሆንም እንደሚቻል ግን አሳይቶናል። መስራት እንችላለን፣ መለወጥ እንችላለን። በእኛ ሀብት፣ በእኛ በጀት፣ በከተማው በጀት፣ በከተማው ባለሙያ ኮንትራክተሮች፣ በሀገር ውስጥ ኮንትራክተሮች፣ ማህበራትንም ጭምር ተጠቅመን ለካ እንችላለን። የተለየ ድጋፍ ሳያስፈልገን እንደምንችል ያየንበት ጠንካራና በርካታ ትብብር የታየበት ስራ ተሰርቷል። ይህንን ለማስፋት ነው በሁለተኛው ኮሪደር አሁን አቅደን የገባንበት። የሁለተኛውን ኮሪደር በተመለከተ በጥንካሬ በስፋት በይዘት ከማንሳቴ በፊት አንደኛው ኮሪደር ላይ ሁሉ ነገር አልጋ ባልጋ ነበረ፣ ምንም አይነት ክፍተት አልነበረም የሚባል አይደለም። በርካታ ጥንካሬዎች አሉት። የስራ እድልን፣ የስራ ልምድን፣ የስራ ባህልን ጭምር ያሻሻለ ወደ 4000 የሚሆኑ የተለያየ ንግድ ላይ የተሰማሩና በጥቃቅንና በማክሮ ተደራጅተው የሚሰሩትን አንስተን ለ50000 ያክል
ስራ ድል ፈጥረናል። ይሄ እንደ ጥንካሬ የሚነሳ ነው። 50 ሺህ ደግሞ የገነባን የተፈጠረ ነው። አሁን ግን ቦታዎቹ የተሰሩት ቦታዎቹ በቋሚነት የስራ ድል የሚፈጥሩ ናቸው። እሱን ደግሞ በተጨማሪነት ለምን ያክል የሚለውን በደንብ መረጃውን እየያዝን የምንገልጽ ነው የሚሆነው። ትንሽ እንግልት አለው። እሱን ተቋቁመን ትልቅ ስራ ግን መስራት እንደምንችል ማሳያ ነው። በባለፈው ኮሪደር ልማት ውስጥ የነበረው ክፍተት ምን ነበር ከተባለ አንዱ እና የመጀመሪያው ኮሙኒኬሽን ነው። ኮሙኒኬሽን ላይ ለምንድን ነው የምንሰራው? ለማን ነው የምንሰራው? እንዴት ነው የምንሰራው? ምን ያህል ነው የምንሰራው የሚለው ላይ በተደጋጋሚ መረጃ ለመስጠት የሞከርነው ቢሆንም የሚያዛቡ መረጃዎች ደግሞ በጎን ይሰጡ ስለነበረ አንዳንዶች በጥርጣሬ አይን ይመለከቱት ነበረ። ስሰሙትም እንደነበረው አላማውን ጭምር በማዛባት ህዝብ ዘንድ እንዲደርስ ሲደረግ ስለነበር እሱን ተከታትሎ በተጨባጭ መረጃ በህዝብ ጆሮ ማድረስ ላይ የነበሩ ክፍተቶች አልፎ አልፎ አጋጥሞናል። በሁለተኛ ደረጃ የማይነኩ አካባቢዎች፣ የማይፈርሱ መነሳት የሌለባቸው መሰረተ ልማቶች ጭምር ይነሳሉ የሚሉ ደላላዎች በእኛ ከተማ አስተዳደርም ውስጥ ያሉ ጥፋት ያጠፉ አመራሮች እና ሰራተኞች አጋጥመውናል። እነሱን በደረስንበት ልክ ለህግ አቅርበናቸዋል፣ ቀጣናቸዋል። ህዝቡ ቀጥታ ከተማ አስተዳደር ከሚሰጠው መረጃና ማብራሪያ አንጻር ራሱን ማዘጋጀት ነው ያለበት። የሚፈርሱ አካባቢዎች ካሉ፣ የሚነሱ አካባቢዎች ካሉ እኛ መጀመሪያ ከህዝብ ጋር ነው የምንወያየው። ከህዝብ ጋር ሳንወያይ የምናነሳው አካባቢ የለም፣ ሊኖርም አይችልም፣ ተገቢም አይሆንም። የምንሰራው ለህዝብ ነው፣ የምንሰራው ከተማውን ለማልማት ነው፣ የምንሰራው ለሰው ነው። ይሄ እስከሆነ ድረስ ሰው አላግባብ የሚንገላታበት እድል እንዲኖር በፍጹም አንፈልግም። ህዝቡ ተረድቶ የሚሰራው ለኔ ነው ብሎ የመሰረተ ልማቱም የለውጡም ተጠቃሚ እንደሆነ አምኖ በመተማመን የምንሰራው ስራ ነው መሆን ያለበት። ሁለተኛው ከዚሁ ጋር ተያይዞ ሶስተኛው ክፍተት በደባልነት የሚኖሩ በተለያየ መንገድ በጥገኝነት የሚኖሩ ሰዎች እንደ ህጋዊ ባለቤት ሆነው መጠቀም መፈለግ ነበረ። በእርግጥ ይህንን ደግሞ ተግባራዊ ብናደርግ በርካታ ቤት ፈላጊዎች በከተማችን ላይ ይጠባበቃሉ፣ ፍትሃዊ አይሆንም። በዚህ አጋጣሚ ቤት የምናድለው እንደማይኖር ደጋግመን ለመግለጽ ሞክረናል ማለት ነው። በእርግጥ የመጀመሪያው ቤት እዛ ደሳሳ ጎጆ ውስጥ ያዳበለ የተሻለ ቤት ሲያገኝ አብሮ መኖር የማይችልበት ምንም ነገር የለም። ኢትዮጵያውያን ደግሞ አንዱ መለያችን መተባበር ነው። በተቻለ መጠን ግን ሰው እንዳይበተን አንደኛ በማስማማት ሁለተኛ የተለያዩ መጠለያዎችን በማዘጋጀት ችግሩ ቀላል እንዲሆን ጫናው ቀነስ እንዲል ለማድረግ ችለናል። በሌላ በኩል ደግሞ እንደ ክፍተት ባይሆን እንደ ጫና የምናየው እስከሚሰራ ድረስ ውጣ ውረድ አለው። የትራፊክ መጨናነቅ አለ። አንዳንድ ቢዝነሶች ለጊዜው ሊቆሙ ይችላሉ። አካባቢው ላይ ስለሚቆፈር ስለሚሰራ የሚዘጉ ጊዜያዊ የስራ እንቅስቃሴዎች አሉ። እነኝን ጫናዎች እንግዲህ ዛሬም መቋቋም ያስፈልጋል። በባለፈው ኮሪደር በርካቶች ተቋቁመው እጅግ በጣም በሚገርም እና በሚደንቅ ሁኔታ አስተባብረው ጭምር አብረውን ሰርተዋል። ህንጻቸውን አርኬድ አርጉ ስንላቸው አርኬድ እያረጉ፣ ለውጡ ቀለም ወይም ደግሞ ክላዲንጉን ቀይሩ ስንላቸው ክላዲንግ እየቀየሩ ፋሳድ አድርጉበትና ከተማችሁን አስውቡ ስንላቸው እያስዋቡ የሚሰሩ ሰራተኞችን እየጋበዙ ጭምር ምሽት አብረውን እየቆዩ ሰርተዋልና ስንተባበር ይቻላል፣ ማለፍ ይቻላል፣ መሻገር ይቻላል። ትልቅ ነገር ካሰብን፣ ትልቅ ለውጥ ካለምን ያለ ውጣ ውረድ ልናሳካው አንችልም። በርካታ ሀገራትን ወደኋላ መለስ ብለን ስናይ ያደጉትን የተለወጡትን በርካታ ውጣ ውረዶችን አልፈው ጨከን ብለው ነው። አንድ ምዕራፍ ላይ ጨከን ብለን ውጣ ውረዶችን ተቋቁመን ሀገራችንን ማልማት፣ መሰረታዊ ለውጥ ማምጣት ለዛሬ ብቻ ሳይሆን ለነገው ትውልድ ጭምር የተሻለች ሀገር ማስረከብ ነው።
ያገራችን ክብር ያገራችን ገጽታም ሁላችንንም ግድ ሊለን ይገባልና ከዚህ አንጻር ባለፈው ኮሪደር ጥንካሬዎችም የተወሰኑ ደግሞ ክፍተቶችም ነበሩት ውጣውረዶችም ይኖሩታል አሁንም ይኖራሉ ውጣውረዶች አልጋባልጋ ይሆንም እንደባለፈው እንዳየነው ሁሉ ምንሰራቸው አካባቢዎች የትራፊክ መጨናነቆች ይኖራሉ ለጊዜው የማይሰሩ ቢዝነሶች ሊያጋጥሙ ይችላሉ እንደየ ኮሪደሩ ባህሪ ሁኔታ ሱን ረጅም ጊዜ እንዳይወስድ በጣም በማፍጠን ቀነና ለሊት በመስራት ጫናውን ቀላልና አጭር ጊዜ እንዲሆነና የሚቀጥለው የሚመጣው ውጤት ግን በብዙ ጥፍ እንዲክስ አድርገን ነው የምንሰራው እንግዲህ ኮሪደሩ ከስፋት አንጻር ምን ያክል ቦታ ነው የሚሸፍነው የሚለው በአጠቃላይ ያሉን ኮሪደሮች 8 ኮሪደሮች ናቸው እነኚህ 8 ኮሪደሮች በዝርዝር ለማንሳት ያክል የመጀመሪያው ከካዛንቺስ አካባቢ ያለው መልሶ ማልማት ከመስቀል አደባባይ ወደ ሜክሲኮ ከሜክሲኮ በቸርቸር ጎዳና ወደ አድዋ ድል መታሰቢያ የሚመጣው ነው የሚሸፍነው በኪሎ ሜትር ወደ 40.4 ኪሎ ሜትር የሚሸፍን ነው የሚሆነው ሁለተኛው የዛው ካዛንቺስ ላይ ሳላልፍ ወደ 1000 ሄክታር የሚሆን የመልሶ ማልማት አካባቢዎችንም የሚሸፍን ነው የሚሆነው ሁለተኛው ከጫካ ደቡባዊ በር የሚነሳ በመገናኛ አድርጎ ወደ መስቀል አደባባይ የሚመጣው መንገድ ነው እሱ 7.1 ኪሎ ሜትር የሚሸፍን ከአካባቢ ከማልማት ጋራ ወደ 120 ሄክታር የሚሸፍን ነው ሶስተኛው ከሲኤምሲ ወይም ደግሞ ከአዲስ ኢንተርናሽናል ኮንቬንሽን ሴንተር የሚነሳ እስከ ቦሌ ኤርፖርት ድረስ የሚመጣ ነው በጎሮ ማለት ነው እሱም ወደ 10 ኪሎ ሜትር የሚሸፍን በአካባቢ ልማት ደግሞ መንገድ ዙሪያውን ማለት ነው ወደ 146 ሄክታር ሊሸፍን የሚችል ቦታ ነው ያጠና ነው ይሄ አዲስ አፍሪካ ወይም ደግሞ አዲስ ኢንተርናሽናል ብለን ደረጃውን ከፍ ያደረግነው ኮንቬንሽን ሴንተር አካባቢውን ማልማትና የሰበት ማዕከል የማድረግ ስራን ያካተተ ነው አራተኛው ከሳር ቤት ካርላ አደባባይ በአቦማ ዙሪያ አድርጎ እስከ ፍሪ አደባባይ ድረስ የሚሄድ ነው መንገድ ዳርቻ ነው ወደ 15 ኪሎ ሜትር የሚሸፍን ዙሪያው እና መንገድ አካፋዩንም ጨምሮ ወደ 565 ሄክታርን ይሸፍናል ማለት ነው አምስተኛው ከኢምፔሪያል ወይንም ደግሞ ከአንበሳ ጋራጅ አካባቢ ተነስተው በጃክሮስ ጎሮ ላይ የሚገጥመው መንገድ ነው እሱ ወደ 3.1 ኪሎ ሜትር የሚሸፍን ነው የሚሆነው ስድስተኛው ከአራት ኪሎ ሽሮ ሜዳ እንጦጦ ማርያም እስከ ጉለሌ ጸዋ ድረስ የሚያልፈው ነው 13 ኪሎ ሜትርን ይሸፍናል በሄክታር ስናየው የሚሸፍነው የመልሶ ማልማት አካባቢ 300 ሄክታር የሚሸፍን ነው ሰባተኛው የወንዝ ዳር ሁለቱ ቀጥዬ የምገልጻቸው የወንዝ ዳርቻዎች ልማት ናቸው ቀደም እንደገለጽኩላችሁ የወንዞቻችንን ብናለማ ብንቀይር ትልቅ የቱሪዝም መስህብ ይሆናሉ ለከተማችን ጤናም ለአጠቃላይ ማህበረሰቡ የአየር ብክለትም ለመከላከል ወሳኝ የሆነ ሚና አላቸው ስለዚህ ሰባተኛው የቀበና ወንዝ ከእንጦጦ ተነስተው በቀበና ወንዝ በጣሊያን ኤምባሲ በኩል አድርጎ እዚህ እስከ ፒኮክ ድረስ መጥቶ የሚገጥም ነው ወደ 20 ኪሎ ሜትር ይረዝማል 370 ሄክታር ያክል መሬትን ይሸፍናል ስምንተኛው ከእንጦጦ በፒያሳ አድርጎ ቀድሞ የጀመርነው ወንዞች ልማት ክብር ጠቅላይ ሚኒስትራችንም የወንዝ ልማት ዳርቻ የወንዝ ዳርቻ ልማት ብለው ከዚህ በፊት አስጀምረው የነበሩትን እሱን መነሻ በማድረግ እዛው ላይ እየገነባን እንጦጦ ፒያሳ በፒኮክ ወንዝ ዳርቻ ፒኮክ ጋር ሄዶ የፒኮክ ፓርክን የሚያጠቃልል ነው የሚሆነው ማለት ነው ወደ 21 ኪሎ ሜትር ነው የሚሆነው 274 የመሬት ስፋት ሄክታርን ይሸፍናል በአጠቃላይ ከ2000 ሄክታር በላይ የአካባቢ ልማት አለን ከዚህ ውስጥ ትልቁ ሳፋ የሚለው ካዛንቺስ ነው በኪሎ ሜትር ደግሞ ስናየው ወደ 132 ኪሎ ሜትርን የሚሸፍን ነው በአንደኛው ኮሪደር ወደ
52 ኪሎ ሜትር ነው 48 ብለን የውስጥ ውስጥ መንገዶችንም ገብተን ሰርተን ስለነበረ ወደ 52 ኪሎ ሜትር የሚሸፍን ስራ ነው የሰራ ነው። ወደ 300 የሚሆን የተለያዩ ስራ በውስጡ የተያዙ መሰረተ ልማቶች ተካተዋል። ሱም በዝርዝር ስለሚሰጣችሁ እያንዳንዱን በዛው ምን ዝርዝር መሰረተ ልማት ይሰራል የሚለውን በጽሑፍ እንድታገኙ እናደርጋለን። በርካታ ስለሆነ በዚህ ውስጥ ግን መግለጽ የምወደው የምንሰራው አጠቃላይ ህዝብ በጋራ የሚጠቀመባቸው መሰረተ ልማት ነው። በመንግስት በጀት ነው የምንሰራው፣ ለግለሰቦች ለመስጠት አይደለም። በመልሶ ማልማት አካባቢዎች አንዳንድ ቦታዎች ላይ ለግለሰቦች ሊሰጡ የሚችሉ በጣም ጥቂት የሆኑ መሰረተ ልማቶች ይኖራሉ። ለምሳሌ አካባቢው ላይ ሞል የለም፣ ሆቴል የለም ከተባለ ሆቴልና ሞል እንዲያካትት የምንፈልገው አካባቢ አለ፣ እንደ ካዛንቺስ አይነቱ ማለት ነው። ከዛ ውጪ እንዳያችሁት ልክ ፒያሳ ላይ እንዳያችሁት ህዝቡ የጋራ መጠቀሚያ እንዲኖረው ነው። ከተማችን የቱሪዝም መስህብ ለጋራ ገበያችን ለጋራ የኢኮኖሚ ለውጣችን በጋራ መስራትና ውጤቱን ማስመዝገብ ላይ ትኩረት የሚያደርግ ነው ማለት ነው። ይሄ እንዳለ ሆኖ ከቅድመ ዝግጅት አንጻር የተነሳውን ለማንሳት ቅድመ ዝግጅት አንዱ ጥናት ነው። ቦታዎቹን ምን አይነት መሰረተ ልማት እናካት፣ ከነባሩ መሰረተ ልማት ጋራ እንዴት እናናብ፣ የትኞቹ ናቸው እንደገና መሰራት ያለባቸው፣ የትኞቹ ናቸው ነባሩ መሰረተ ልማት ሊቀጥልና እድሳት ብቻ የሚያስፈልገው የሚለውን መለየት ላይ ረጅም ጊዜ ወስደናል። እንደምታስታውሱት ክቡር ጠቅላይ ሚኒስትራችን ባለፈው በነሐሴ ወር ይፋ ሲያደርጉት ጥናቱ አልቋል ነው ያሉት። ከዛ በኋላ ዲዛይንና ህዝብን ማወያየት ላይ እየሰራ ነው። ምን አይነት ስራዎችን እንሰራለን? የመኪና ፓርኪንግ፣ ተርሚናል፣ የአረንጓዴ ልማት፣ መዝናኛዎች፣ የልጆች መጫወቻዎች፣ እነኚህ የመሳሰሉትን ስንሰራ የእነሱን ዲዛይን በከተማው የተናበበ እንዲሆን የማድረግ ስራ እየተሰራ ነው የቆየው። እሱን አሁን በአብዛኛው አጠናቀናል። ሁለተኛው የልማት ተነሺዎች እነማን ናቸው የሚነሱት? የትኛው መሰረተ ልማት ነው የሚነሳው? የትኛው ነው በቦታው ላይ ሊቆይ የሚገባው የሚለውን ማጥናት ላይ ነው የቆየ ነው፣ መለየት ላይ። እዛ ውስጥ መጀመሪያ ህዝቡን አወያየን፣ አካባቢው ላይ ያለውን ማህበረሰብ። ከዛ የጋራ ኮሚቴ አቋቋመን። ማህበረሰቡ ተወካይ መርጧል። ተወካይ መርጦ ከኛ ጋራ ተወካዮቻቸው በየቀጠናው ተወካይ ተመርጦ ተወካዮቻቸው አብረውን ሲሰሩ ነው የቆዩት። ስናወያይ በዋናነት ከባለፈው ተምረን ደላላዎችም ወረዳ አካባቢም ያሉ አንዳንድ ባለሙያዎቻችንና አመራሮቻችን ያልሆነ ኮሚኒኬሽን እንዳይፈጥሩ ግራ እንዳያጋቡ በሚል ራሳችን ኃላፊዎች ነው የያዝነው። አንደኛው ላይ እንዲህ አይነት ትንሽ ክፍተት ነበር። አንዳንድ አካባቢዎች ኃላፊዎች ወርደን እስከታች ማወያይ ስራ ስንሰራ አንዳንድ አካባቢዎች ለክፍለ ከተማ የተሰጠበት ሁኔታ ነበረ። ከዛ ተምረናል። ተምረን አሁን ሁሉንም ጠቀስኩላችሁ፣ ስምንቱንም ኮሪደሮች እያንዳንዱ አስተባባሪ ወርዶ እንዲያወያይ ነው የተደረገው። በካዛንቺስና እዚህ መስቀል አደባባይ ጨምሮ እስከ አድዋ ድል በቸርቸር በሜክሲኮ በኩል የሚመጣውን እኔ ነኝ የማስተባበረው፣ እኔ ነኝ ያወያየሁት። ከመገናኛ ሳውዝ ጌት ወደ መስቀል አደባባይ የሚመጣውን አቶ ጃንጥራር ነው ምክትል ከንቲባ ነው ያወያዩት። ከንጦጦ በጣሊያን ኤምባሲ በኩል የሚመጣውን ወንዞች ዳርቻ እስከ ፒኮክ የሚመጣውን አቶ ሞጎስ ነው የፓርቲያችን ቅርንጫፍ ጽህፈት ቤት ኃላፊ፣ እሱ ነው ማህበረሰቡን ወርዶ ውይይት ያደረገው። ከሳር ቤት የሚነሳውና ወደ ፍሬ አደባባይ የሚሄደውን የከተማችን ስራ አስኪያጅ ኢንጂነር ወንድሙ ነው እስከታች ድረስ ወርዶ ከክፍለ ከተሞች ጋር እንዲያወያይ ያደረግ ነው። ከቦሌ ተርሚናል ተነስቶ ከአየር መንገድ ወደ ሲኤምሲ አዲስ ኢንተርናሽናል ኮንቬንሽን ሴንተር የሚሄደውን አቶ ጥራቱ ነው የያዘው። እሱ ነው ያወያየው። ሁሉንም በዚህ መልክ ነው የሄድንባቸው። እያንዳንዱ ተነሺ የትኛው ነው የማይነሳው ለምን የሚለውም ጭምር በምክንያትና በመረጃ ቤቶቹ የሚነሱት አንደኛ ከእርጅናቸው የተነሳ ነው። ከእርጅናቸው እና ቆያቸው እንኳን ቢባል
የተፈጥሮ እርጅናው ይዟቸው እየሄደ እየወዳደቁና በቆርቆሮ ኃይል በላስቲክ በመናም ተለባብደው ጭምር የቆሙ ናቸው። አንዳንዶቹ መሰረተ ልማቶች ደግሞ ጥንካሬን ቢኖራቸው የተገነቡበት ቦታ የከተማውን መሰረተ ልማት ያደናቀፉ ናቸው። የውሃ መውረጃዎች፣ የጎርፍ መውረጃዎች፣ የፍሳሽ መውረጃዎች የመሳሰሉትን የሚዘጉ ግንባታዎች ያሏቸው ሆኖ ሲገኙ በጥናታችን እነሱን ላይ ማንሳት ግድ ይላል። ብዙዋኑን ከተማዋን ጤናማ ለማድረግ የተወሰኑትን ማንሳት ተገቢ ሆኖ ሲገኝ እናነሳለን ማለት ነው። ወንዞች አካባቢ በፈር ዞን ነው። የወንዝ በፈር ዞን የወንዝ ልማት በተመለከተ መጠበቅ ስላለብን ተነሺ ይሆናሉ። ወደ በፈር ዞኑ ገብተው የተሰሩ ማንኛውንም መሰረተ ልማት የመንግስት ተቋማም ቢሆን የመንግስት ተቋማት ጭምር አሉ ባይ ዘ ወይ ግለሰቦች ብቻ አይደለም እንደዛ አይነት ስራን ይሰሩ የመንግስት ተቋማትም ጭምር ናቸው የሚነሱት። የፌደራልም የከተማም ሆነው ሲገኙ በጥናታችን ውስጥ ተነሺ ሆነው ከተለዩ ይነሳሉ። ስለዚህ ቅድመ ዝግጅት በመናረግበት ጊዜ ዋንኛው ትኩረት የሰጠነው ለነዋሪው ነው። ነዋሪው የት ነው የሚገባው? የት ነው የምናዘዋውረው? እንዴት ነው የምናዘዋውረው? ስናዘዋውር ምን የተሻለ ነገር ማቅረብ እንችላለን የሚለውን ቅድመ ዝግጅት የማድረግ ነው። ቤት ማዘጋጀት ነበረብን። ወደ 4000 መኖሪያ ቤቶችን አዘጋጅተናል። ስንገነባ ነው የከረምነው። ከዚህ ውስጥ የጋራ መኖሪያ ቤቶች ወይም ኮንዶሚኒየም ለልማት ተነሺዎች ተብለው የተሰሩት በጣም ጥቂት ናቸው። በአብዛኛው በበጎ አድራጎትም በመንግስት በጀትም መድበን የሰራናቸው አዳዲስ ቤቶች ናቸው ማለት ነው። ሁለተኛ የመስሪያ ቦታዎች ናቸው። በጥቃቅን እና ማክሮ የተደራጅተው ይሰሩ የነበሩትን በቂ ሼድ ለሁሉም ሁሉንም ማጠቃለልና መያዝ የሚችል በቂ ሼድ አዘጋጅቶ ነው። የማምረቻ፣ የመሸጫ፣ የምርት መያዣ ስፍራዎችንም እንደየ ባህሪያቸው እንደየ ተደራጁበት የስራ ባህሪ በቂ ሼድ አዘጋጅተን አጠናቀን ነው። በግላቸው የሚነግዱ የቀበሌ ቤት ተከራይተው የሚነግዱ የንግድ ቤቶች ማለት ነው፣ የቤቶች ኮርፖሬሽንን ተከራይተው የሚነግዱ ተለጣፊ ሱቆች ደግሞ አሉ። በተለያዩ መሰረተ ልማት ላይ ቤቶችም ላይ ተለጥፈው የሚሰሩ እነሱን በተመለከተ አንደኛ ተደራጅተው የመስሪያ ቦታ እንዲያገኙ ነው ህጉም እንደዛ ስለሚል ፒያሳም ላይ ያደረግ ነው። ባለፈው እንደዛ ነው፣ ተደራጅተው የመስሪያ ቦታ ሰጠናቸው። እያንዳንዳቸው እስከ 25 ካሬ ሜትር ድረስ መስሪያ ማግኘት ይችላሉ በህጉ መሰረት። ሁለተኛ በሱቅ መነገድና ወደ ምንሰጣቸው ቦታ ላይ መግባት ከፈለጉ ኮንቴነሮች ያሏቸው እንዳለ ነቅለው ይዘው አዲሱ ያዘጋጀንላቸው ቦታ ላይ ሄደው የሚነግዱ ነው የሚሆነው። አዳዲስ ሱቆች ደግሞ ወደ 500 የሚሆኑ ሱቆች አስገንብተናል፣ ተጨማሪ ሱቆች። እነሱንም እንደየምርጫቸው ቅድሚያ የሚሰጣቸውን በእርግጥ ታሳቢ እናደርጋለን። አረጋውያን፣ አካል ጉዳተኞች፣ ሴቶችም ሲሆኑ ቅድሚያ የምንሰጥበት አግባብ አለ። የእኛ ያዘጋጀነው ሱቅ አኮሞዴት ወይም ደግሞ መያዝ እስከቻለ ድረስ ቅድሚያ የምንሰጣቸውን ቅድሚያ ይሰጠን የምናስተናግድ ነው የሚሆነው። የግሎቹን የግል ተነሺዎች የግል ቤት ያላቸው ራሳቸው የቀበሌ ቤት የሚመስሉ የድሮ የግል ቤቶች በርካታ ናቸው። የሚበዛው ግን ከ80 እጅ በላይ የሚሆነው የቀበሌ ቤትና ወደ 10 እጅ የሚሆነው ደግሞ የቤቶች ኮርፖሬሽን ቤት ነው። ከዛ ውጪ ያለው ነው የግል። ለነሱ ካሳ አዘጋጅተናል። ወደ 5 ቢሊየን የሚሆን ገንዘብ በጀት ዝግጁ ሆነን ነው የገባንበት። ሁለተኛ ካሳ ብቻ የካሳ ቤት የሚሰሩበት እና የቤቱ ካሳ ብቻ ሳይሆን እስከሚሰሩ ድረስ ቤት መከራየት እንዲችሉ የ2 ዓመት የቤት ክራይ እንከፍላለን፣ የማጓጓዣ እንከፍላለን። ለሁሉም ተነሺዎች ደግሞ የስነ ልቦና ክፍያዎች አሉ። ሲነሱ ከነበሩበት ከለመዱበት አካባቢ ወደ አዲስ ቦታ ሲሄዱ የስነ ልቦና ካሳ የሚባል በህጋችን ላይ በመመሪያችን ላይ ስላለ እሱን የሚያካትተ ወደ 5 ቢሊየን ብር አዘጋጅተናል ማለት ነው። ሁለተኛው ከዚሁ ጋር ተያይዞ ለግል ተነሺዎች የተዘጋጀው መሬት ነው፣ ምትክ መሬት። እስካሁንም የተወሰኑት እጣ አውጥተው እንደተረከቡ መረጃውን ማንሳት እፈልጋለሁ። ማጥራቱ ሙሉ ለሙሉ የሁሉም ያልተጠናቀቀ መረጃዎች እንዳሉ ሆነው ማለት ነው። ወደ 100 ሄክታር መሬት አዘጋጅተናል፣ ለመስሪያም ለግሎችም ምትክ የሚሰጥ ቦታ ምርጫ ውስጥ እድል እንዲወስዱ አድርገናል።
ሰፋ ያለ መሬት ሲወስዱ ደረጃው ከተቀየረ የመሬቱ ስፋት ይጨመራል። በተመሳሳይ ደረጃ ላይ መያዝ ተፈልጉ ተመሳሳይ ስፋት ያለው መሬት ነው የሚተካላቸው። ከማህበረሰቡ ጋራ በከፍተኛ ሁኔታ መግባባት ላይ ደርሰናል። የሚነሱ ቅሬታዎች የተባለው እንግዲህ በአንደኛው ኮሪደር ውስጥ አጋጥሞናል። እኔም በመራውበት መድረክ አንስተውልኛል፣ ለሌሎች አመራሮችም አንስተውላቸዋል። እነኚህ ያነሷቸው ቅሬታዎች አንደኛ ደባሎች አሉ። በተለይ እነኚህ በጣም ያረጁ አካባቢዎች ላይ ደባል ነዋሪ ይበዛል። ሁለተኛ በጥገኝነት አብረው የሚኖሩ አሉ ማለት ነው። እነሱ እንዳለ ልክ እንደ ህጋዊ ውል እንዳላቸው ቤት እንደነበራቸው ሰዎች ቤት እንድንሰጣቸው እንድናስተናግዳቸው በከፍተኛ ሁኔታ ፍላጎት አለ። እኛም ነዋሪዎቻችን ናቸው፣ ዜጎቻችን ናቸው፣ ብናስተናግድ በጣም ደስ ይለናል። ነገር ግን ከተማው ላይ ቤት ፈላጊ እነሱ ብቻ አይደሉም። አንደኛ ያዘጋጀነው መሰረተ ልማት ከህጋዊዎቹ አልፎ ሌሎቹን ማስተናገድ የሚችል አቅም የለውም። ሁለተኛ ነገር ደግሞ በከተማችን ላይ ቤት የምንሰጥበት አግባብ ቅደም ተከተለና የራሱ የሆነ መስፈርት አለው። ያንን መስፈርት በማፋለስ አካባቢው መሰረተ ልማት መልሶ ማልማት ውስጥ ስለገባ ብቻ በህገወጥ መንገድ የምንሰጥ ከሆነ ለምናስተዳድረው ህዝብም ታማኞች አንሆንም እና እኩል አይተን በእኩልነት የምናስተዳድር አይሆንም። እያደረግን ያለ ነው በዚች በደሳሳዋ ጎጆ የወደቀች ባለችውና በግማሽ በወደቀችው ማዳበል የቻለ ለምን የተሻለ ቤት ሲያገኝ ይገፋዋል? ኢትዮጵያውያኖች አብረን በመኖር በመተባበር ይኸው ተዳብለው አስጠግተው አብረው ሲኖሩ ከርመዋል ለረዥም ጊዜ። ስለዚህ አሁንም ቢሆን ያገኙት ቦታ ሰፊ የተሻለ ቤት ነው። መኝታ ቤት ያለው፣ በመጸዳጃ ቤት ያለው፣ መታጠቢያ ቤቶች ውስጥ ላይ ተካተተለት ዘመናዊ ቤት ነው። አካባቢው ደግሞ ወጣ ብሎ ነፈስ ለማለት ኤሪያ ወይም ደግሞ የጋራ መገልገያም ያለው ነው። የተሻለ ቤት ነው እንጂ ያገኙት ከቀድሞ ያነሰ ስላልሆነ እንደ ቀድሞዋቸው እንዲረዳዱ እንዲደጋገፉ የማድረግ ማወያዮችን አወያይተናል። በእርግጥ ውሳኔው የነሱ ነው የሚሆነው። መጠለያ ውስጥ ያሉትን የተሻለ መጠለያ ሰርተናል ማለት ነው። አዲስ አበባ ውስጥ በርካታ መጠለያ ውስጥ የሚኖሩ ለ60 አመት፣ ለ40 አመት፣ ለ30 አመት የኖሩ ሰዎች እያገኘን ነው። ወደ ውስጥ ገብተን በሰራን ቁጥርና እንግዲህ በከተማችን የቤት ግንባታው በሰፊው ሁኔታ የነዋሪዎችን ፍላጎት በተሻለ ሁኔታ ማስተናገድ እንዲችል የሚሰሩ ስራዎች አሉ። እስከዛ ድረስ ግን የከተማ ነዋሪዎቻችን በተለይ መንግስት መጠለያ እንዲሰራላቸውና እንዲሰሩ ፈቅዶላቸው የሰሩትን መጠለያ የምንለው የጋራ መኖሪያ አካባቢዎችን ሰርተናል። ግን ሲኖሩበት የነበረው አይነት አይደለም። ውሃ ያለው፣ መብራት ያለው፣ መጸዳጃ ቤት ያለው፣ በሚገባ ማብሰያዎች የተካተቱለት መጠለያዎችን ሰርተናል። እነሱም በጣም ደስ ብሏቸው ቦታውንም አይተው የተስማሙበት ነው። የግል ተነሺዎች ጋርም በተመሳሳይ ሁኔታ መግባባቶችን አድርገናል ማለት ነው። ሁለተኛው ዝግጅት ከዚህ ጋር ተያይዞ መኖሪያ ቤትና የንግድ ቦታዎች ብቻ ሳይሆኑ ትምህርት ቤት ነው። ተማሪዎች አሉ። ተማሪዎች ስላሉ ተማሪዎች አዲሱ መኖሪያ ቤት አካባቢ የት ይገባሉ? የሃይስኩል ተማሪዎች ከሆኑ፣ የአንደኛ ደረጃ ከሆኑ፣ ቅድመ አንደኛ ደረጃ ከሆኑ ይሄ ሁሉ ዝግጅት ተደርጎበታል። መረጃ ስናጠራ ያጋጠመን ሃይስኩል አካባቢ ትንሽ ጥበት የማጋጠም ሁኔታ አጋጥሞን በሁለት ወር ሊደርሱ የሚችሉ ተጨማሪ መማሪያ ክፍሎችን በፍጥነት እየገነባን ያለ ነው። ለተወሰነ ጊዜ ተጣበው ሊቀመጡ ይችላሉ። ከሁለት ወር በኋላ ግን አዳዲሶቹ ክፍሎች በጥሩ ሁኔታ እንደሚደርሱ እርግጠኛ ሆነን እየሰራን ነው ያለ ነው። ቅድመ አንደኛ ደረጃ ትምህርት ቤቶችን አዳዲስ ፈጥረንላቸዋል። ልጆቹ አብረው ይኖሩ ስለሆኑ ልጆቹ ብቻ ሳይሆኑ ወላጆችም አንድ አካባቢ ላይ አብረው የኖሩ ማህበረሰብ ሳይበተኑ አንድ አካባቢ ላይ ነው እጣ እንዲያወጡ ያደረግ ነው። ለምሳሌ አሁን ካሳንቺስን እንደ ምሳሌ ባነሳላቸው ወደ 1000 የሚደርሱ ነዋሪዎች ገላንጉራ አንድ መንደር ነው
ወጣ እንዲያወጡ ያደረግነው አብረው ናቸው። ማህበራዊ ተሰስር አላቸው። ያ ማህበራዊ ተሰስራቸው እንዲጠናከርም ስለምንፈልግ እንዳይፈርስ እንዳይበተን ተገቢው ጥንቃቄ ተደርጓል። ልጆቹም ቅድመ አንደኛ ደረጃ እዛው መንደራቸው ውስጥ እንዲሰራላቸው አድርገናል ማለት ነው። ከዚህ ጋራ ተያይዞ የሚገጥም ማንኛውም ችግር ካለ ክትትል ኮሚቴ አለ። ቅሬታ የሚያዳምጥ ኮሚቴ አለ። የክትትል ደግሞ ሱፐርቪዥን የሚያካሄድ ኮሚቴ አለ። የቅሬታው ከነዋሪዎች አሁን ከሚነሱበት አካባቢም የተከፈተ ነው። የሚገቡበት ቦታም የተከፈተ ጽፈት ቤት አለ። የሚነሱበት አካባቢ ላይ ወዲያውኑ ቅሬታቸውን አቅርበው ኦን ስፖት እዛው የምንፈታውን እንፈታለን። መጣራት የሚፈልገውን ቀን ደግሞ ሰጥተውን እያጣራን ምላሽ እየሰጠን ያለ ነው። በነሱ ቅሬታ እንኳን ባይመጣ እኛ ክትትል ማድረግ ግዴታ ስላለብን ተከታትለን እናስተካክላለን ማለት ነው። ባለፉት ክፍተቶች ውስጥ ቅድም ያልጠቀስኩት አረጋውያን ደካሞች ሆነው ታች ነው መሬት ላይ ነው ማግኘት ያለባቸው። በመመሪያችን አንዳንድ ጊዜ መረጃው በትክክል ሳይያዝ ቀርቶ አራተኛ ላይ አምስተኛ ላይ እንደዚህ ወይም ሶስተኛ ላይ ሲደርሳቸው አይተን በክትትላችን አግኝተናቸው እንዲቀያየሩ ያደረግናቸው አሉ። አሁንም ይሄንን ክትትል እናጠነክራለን። በደረስንበት ልክ የምናስተካክለው ይሆናል ማለት ነው። መጀመሪያ ላይ አነሳችሁልኝ ጥያቄዎች እነኚህ መሰሉኝ። ከልማት ተነሾች ጋር በተገናኘ አሁን ተማሪዎች ትምህርት የተጀመረበት ሰዓት በመሆኑ አሁን ደግሞ ልማቱ የሚጀመርበት ሰዓት ለምሳሌ ያልተነሱት ኤሪያዎች ላይ በዛው አካባቢ ትምህርት ጀምሯልና ተማሪዎቹ ማንቀሳቀስ አስቸጋሪ አይሆንም ወይ? ሁለተኛው ጥያቄ ደግሞ የልማት ተነሾች ጋር በተገናኘ የመረጃ ክፍተት እንዳለ እኔ ኦሬዲ በመኖርበት አካባቢ መቃኘት ሽያለውና አንዳንድ ቦታዎች ላይ በ21 ቀን ተነሳላችሁ የሚል መረጃ ድረስ ደርሷቸው ሲጠባበቁ ድጋሚ ደግሞ ተራዝሞ ያየንባቸው ሁኔታዎች አሉና የግል ተነሾችም ቢሆኑ መሬት እንዲሁም ደግሞ የሚሰጠው ካሳ ሳይከፈላቸው ምንም ቅድመ ዝግጅት ሳይኖር ብቻ በ21 ቀን ይነሳል የሚል መረጃ ደርሷቸው ስጋት ላይ ያሉ አካባቢዎች አሉ። እና የመረጃው ክፍተት እንደዚህ እንዳይፈጠር በቀጣይ ምን ይሰራል? ወይንም ደግሞ የትኞቹ አካባቢዎች ናቸው አሁንስ በቀዳሚነት የሚሰጡት? የሚሄዱትስ አካባቢ የትኛው አካባቢ ላይ የሚለውን ማመላከት ይቻላል ወይ የሚል ጥያቄ አለኝ። እንዲሁም ደግሞ የኢኮኖሚ ተጠቃሚነታቸውን ለማሳደግ ሼዶችም በየአካባቢያቸው ይሰራል ተብሏል። የት አካባቢ ላይ ነው የሚሰራው? ለምሳሌ ሼድ ስንል እዛው የሄዱበት አካባቢ ነው? አሁን ገላንጉራ ካሳንቾች ከገቡ የሚሰራው የሱቁ እዛ አካባቢ ነው ወይስ ደግሞ አንድ ራሱን የቻለ ቦታ ነው? አመሰግናለሁ። ልክ ነው። ትምህርት የጀመረበት ወቅት ነው። አንድ ወር ያክል ትምህርት ሲማሩ ነው የቆዩት። አሁን ባሉበትም ሲማሩ ነው የቆዩት። ሲሄዱም በሄዱበት እለት ነው ትምህርት የሚገቡት። ይህንን ዝግጅት ያደረግነው ትምህርት ቢሮን ይዘን ነው። ቅድም እንዳልኩት የተወሰነ ውጣ ውረዶችን ተቋቁመን መሰረታዊ ለውጥ ካላመጣን በስተቀረ ለእነኚህ ልጆች ራሳቸው የነገ ተስፋቸውን ትልቅ አናደርገው ሙሉ አናደርገውም። ስለዚህ የአንድ ቀን የሁለት ቀን እንደዚህ የሚያጋጥሙ ነገሮች ካሉ የማካካሻ ክፍል ጭምር ይሰጣቸዋል። ይህም ዝግጅት ተደርጎበታል ማለት ነው። ሁለተኛ በመረጃ ላይ መረጃ በሚደረግበት ሰዓት መረጃ የሚያዛቡ ማህበረሰቡ ውስጥ ጭምራሉ። ይህን ለመከላከል ነው እኛ ማህበረሰቡ ውስጥ ተወካይ ኑሯችሁ በየቀጠናችሁ ያልናቸው። እንግዲህ ትንሽ ልምድ እየሆነ የመጣው መረጃዎችን ከተለያየ ቦታ የሚፈስበት ዘመን ስለሆነ የትኛው ነው ትክክለኛው ብሎ ማዳመጥን ማጣራትን ይጠይቃል። አሁንም ነዋሪዎቻችን በዚህ በኩል ከትክክለኛው ከከተማው አስተዳደር እስከ ክፍለ ከተማ ድረስ ባለው እስከ ታች የሚወርደውን መረጃ ፍሰት በትክክል ካልተከታተሉት በስተቀረ እንዲሰማው የሚል በዚህ መንገድ እኮ ሶሻል ሚዲያ ላይ ተጽፏል በሚል የሚዛቡ የሚሄዱ መረጃዎች በርካቶች ይሆናሉ፣ ሰዎችን ያንገላታሉ። እነኚህን ጫናዎች ለመከላከል ነው አሁንም መግለጫ እየሰጠን ያለ ነው። የግል ተነሺዎችም ቢሆኑ አወያይተናቸው መሬት ከመረከባቸው ወይም ካሳ ከመውሰዳቸው በፊት ለመነሳት በማረጋገጫ ደብዳቤ በመተማመኛ ደብዳቤ ፈቃደኛ ከሆኑ እስከሚዘጋጅላቸው ሊነሱ ይችላሉ። ያኔ ምንድን ነው ለዚህ ሊዳርገን የሚችለው የቦታ ምርጫዎች ያነሳሉ። ያዘጋጀነው ቦታ አለ፣
የቦታ ምርጫቸውን ሲያነሱ ለናዳመጣቸው ግድ ስለሚላና ስለዚህ አሁን ለማቱ ከመስተቋጎል በቦታ ምርጫ ወይም ደግሞ የተዛባ መረጃ ካለ በትክክል የነሱ ነባር ቦታ ነው ተብሎ የታዘው መረጃና የተተካላቸው ያለው ላይ ልዩነት ካለው ሱንም ጭምር ማጣራትና ትክክለኛውን ምትክ መስጠት ስለሚገባ እንዲህ አይነት ነገሮች ሲያጋጥሙ ጠብቁን እንላቸዋለን። ፈቃደኛ ሆነው በመተማመኛ ደብዳቤ መንግስት ሰጥቷቸው ተፈራርመን ዝግጅቱ ይደረጋል። ካሳ ላይም በተመሳሳይ ሁኔታ ካሳ አነሰኝ በትክክል አልተገመተልኝም የሚሉ ቅሬታዎች ይነሳሉ። ማዳመጥ አለብን ማጣራትም ይገባናል። ያኔ ወዳውኑ ሌሎቹ ካሳ ሲወስዱ የማይወስዱ አሉ። ግምትም ከፍ ተደርጎ ጥቆማ ይመጣል። ቤቱ ከመያወጣው ህንጻው ከመያወጣው በላይ ደብል ወይም ደግሞ እጥፍ ተደርጎ የተገመተ ጭምር አጋጥሞናል ከዚህ በፊት። እንደዛም ሲሆን ጥቆማው ሲመጡ ጥቆማዎችን ማጣራት ይገባናል። ያኔ እንነግራቸዋለን ድፍና እናደርገውም ጥቆማ መጥቷል በዚህ ጉዳይ ላይ እናጣራለን የተወሰነ ጊዜ ጠብቁን ተገቢው ካሳ ግን እንደሚከፈል የተማመንበት መተማመኛ ደብዳቤዎች ይሰጣሉ። በአንደኛው ኮሪደር ውስጥ ይሄ ያልተደረገበት አንድ ሁለት ወረዳ አጋጥሞናል። ቀደም እንዳልኩት ያጠፉ አመራሮቻችንም ቀጥተናቸዋል እናስተካክላለን። እንዲህ አይነት ትልልቅ ስራዎች ሲሰሩ ፍጹም ፐርፌክት መሆን አይቻልም። ግን ክፍተቶች ሲያጋጥሙ እንዴት ነው የምናርመው ነው ዋናው ነገር። እንዴት ነው የምንከታተለው? እንዴት ነው የምናርመው? እናዳምጣለን ወይ? እናርማለን ወይ? ለዚህ ደግሞ ስርዓት ዘርግተናል ወይ የሚለውን መመዘኑ ጥሩ ነው የሚሆነው። የሚገቡበት አካባቢ ቀደም እንዳልኩት አሁን ጋላንጎራ አለ፣ አራብሳ አለ፣ እዚሁ አዲስ ከተማ በቅርብ ቀን የመረቅናቸው ቤቶች ሚዲያ ላይ ታችሁ ሊሆን ይችላል ተዘጋጅተውላቸዋል። እዚሁ አራዳ ውስጥ የመረቅናቸው ቤቶች አሉ ዝግጁ የሆኑ። ወደ ልደታ ቤተክርስቲያን አካባቢ ልደታ ውስጥ አለ፣ ቦሌ ያለን የተለያዩ ቦታዎች ናቸው። በተቻለ መጠን ቤቶቻችን በቻሉት ልክ የአንድ አካባቢ ሰዎች እዛ ላይ ማውጣት እንዲችሉ ጎረቤታሞች በጣም ሰፊ ከሆነ አካባቢው እንዳለ አንድ አካባቢ ወጣና ሶጣለን ልክ እንደ ገላንጉራ። የሰራነው ቤት ደግሞ 150 እንደዚህ ሲሆኑ ቀጠናው ውስጥ ያሉትን ነዋሪዎች በጋራ እጣና ሶጣለን ማለት ነው። ሼድም የሚሰራው እንደየሼዱ ሁኔታ ነው። አንዳንዶቹ ሼዶች ማምረቻዎች ናቸው መሸጫዎች አይደሉም። ስለዚህ ማምረቻ የትም ሊሆን ይችላል ችግር የለውም። ዋናው ማምረቻ ቦታ ማግኘት ነው። በአብዛኛዎቹ ግን ካሁን ካሳንቺስና መሐል ከተማ አካባቢ ያሉት መሸጫዎች ናቸው እዚሁ ቅርቆስ ውስጥ መልሰን ቅርቆስ ውስጥ ቦታ ያዘጋጀንላቸው አለ ማለት ነው። በጋዜቦ ገባ ብለን ያዘጋጀንላቸው ቦታዎች አሉ። ግን አሁን ለምሳሌ ጋራንጉራ 1000 ያክል ቤተሰብ ሲገባ አባውራ ማውራው ሲገቡ ቤተሰብ አላቸው። ትልቅ ንግድ ነው የሚያስፈልገው እዛ ቦታ። ሱቆች ያስፈልጋሉ ነዋሪዎች። የሸማቾች ሱቆች፣ ፋርማሲዎች በእኛ ይከፈታሉ። ነዋሪዎቹ ደግሞ መነገድና ሱቆች ሊያቀርቡ ይገባል። ወደ ሌላ ቦታ ትራንስፖርት አውጥተው እንዲሸምቱ መሄድ የለባቸው። እድልም ጭምር ነው ይዞ የሚመጣው እንጂ መኖሪያ ቤት ብቻ አይደለም። ላፍቶ 2000 አሁን ሚዲያዎች ሄዳችሁ በዚህ ሰዓት ብታዩት በባለፈው ኮሪደር ተነስተው እዛ የገቡ ከፍተኛ የንግድ እንቅስቃሴ ነው የምናየው በሰፈራቸው ውስጥ ማለት በርከት ያሉ ነዋሪዎች በጋራ እዛ ስለገቡ። ስለዚህ በዛ መንገድ ነው የያዝናቸው። ከልደሞ አንደኛው የጥራት ጉዳይ ነውና ይሄኛውን ለሁለተኛው ፕሮጀክት ላይ ለማስተካከል ምን ታስቧል? በሁለተኛው ፕሮጀክት ላይ ደግሞ ምን ያህል ገንዘብ ያስፈልገዋል ነው ጥያቄ። ለከተማዋ ውበት ተብሎ እየወጣ ያለው ገንዘብ ከየት የተገኘ ነው የሚለውን ነው። አመሰግናለሁ። ጥናቱ አልቋል፣ የዲዛይኑ ስራም አልቋል፣ የማወያየቱም በአብዛኛው ተጠናቋልና ስራው ተጀምሯል ወይንስ ገና ፕሮሰስ ላይ ነው? ይህን ቁርጥ አድርገው ቢነግሩን ጥሩ ነው። ሌላኛው ጥያቄ የዚህ የአዲስ አበባ ከተማ አስተዳደር ያው መሪ ፕላን አለው አይደለ? እቅዱ አለ። የዚህ የኮሪደር ልማት ፕሮጀክቱ የመጀመሪያውን ፌዝ አሁንኛውም የሚጀመረውን ፌዝ ከማስተር ፕላኑ ጋር ተጣጥሞ እየተሰራ ነው ወይ? ምክንያቱም በአረንጓዴ ስፍራ፣ በዛፎች መረጣ፣ በኤሌክትሪክ መብራቶች በመሳሰሉት የማስተር ፕላኑን የተቃረነ ነው
በሚል ሙያተኞች አስተያየት ሲሰጡ ስለሰማን ማስተር ፕላኑ በአዋጅ የተቋቋመ ጽፈት ቤት ስለሆነ ተተቶም ከሆነ በአዋጅ ስለሆነ እሱ ነገር ግልጽ ቢደረግልን በሚል ነው። ሁለተኛው የዚህ ኮሪደር ልማት ያው ከፍተኛ ሀብት የሚጠይቅ ነው። እርስዎ እንደጠቀሱት በከተማ አስተዳደሩ በጀት የሚሸፈን ነው። ግን ደግሞ ስራዎች ሲተላለፉ ለኮንትራክተሮች ሲሰጡ አይሰማም። ጨረታ ሲወጣ አናቅምና ስራዎች እንዴት ነው የሚተላለፉት? ይሄ 100 ሚሊዮኖች 500 ሚሊዮኖች ግዢ የሚፈጸምበት ስራ ስለሆነ እንዴት ነው የሚል ነው። ከዚሁ ከከተማ ልማት ጋር በተያያዘ ደግሞ ከተማ ውስጥ የሚነሳ ጥያቄ ስለሆነ ነው። የሴት ፓክ ህግ ባለፈው አመት መጨረሻ አካባቢ በካቢኔ የጸደቀ ነው። በቅርቡ ደግሞ ከአንድ ወር በፊት አካባቢ ክፍለ ከተሞች በጥብቅ እንዲያስፈጽሙት ደብዳቤ ተላልፎላቸዋል። የ10 ሜትር 5 ሜትር 3 እና 2 ሜትር ከዋና መንገድ መግባት ያለባቸው በሚል ነው። ይሄ ከፕሮፐርቲ ራይትስ በኩል ጥያቄ ያስነሳል። ለምሳሌ 3 መንገድ የሚያዋስነው አንድ ባለ ይዞታ ከዋና መንገድ ከሆነ የሚያዋስነው በዚያ 10 በዚያ 10 በዚያ 10 ከተነሳለት ቦታውን ሊያጣ ነው የሚል አለ። ከሴት ባኩ በተጨማሪ ደግሞ ከዋናው መንገድ 15 ሜትር ከሆነ ይዞታው 500 ሜትር ካሬ ካልሞላ የግንባታ ፈቃድ አይሰጠውም በሚል ከፕሮፐርቲ ራይትስ በኩል ይነሳበታል። በመጨረሻ የቤቶች ልማት አስተዳደር የተረከባችሁት ቤት ካልገባችሁ ቤቱን ውል አቋርጣለሁ የሚል ማስታወቂያ አስነግሯልና መንግስት የግለሰቦችን ሀብት መጠበቅ ሲገባው እንዴት ወደ እንደዚህ አይነት ነገር ውስጥ ይገባል በሚል እየተነሳ ነው ከተማ ውስጥ። አመሰግናለሁ። በመጀመሪያ ቅድም ተነስቶ የነበረ እነኚህን ሁሉ መሰረተ ልማቶች ኮሪደር ላይ ስንሰራ ሌሎቹ የከተማ ስራዎችስ አይበደሉም ወይ ተብሎ የተነሳውን ጥያቄ ከገንዘቡ ጋር አያይዤ ልመልስ። እንግዲህ እቅድ አለን፣ የ10 አመት መሪ እቅድ አለን፣ የ5 አመት አለን፣ የየአመቱ እቅድ አለን። ሁሉንም አጣጥመን ነው እንደ አመራር ተከፋፍለን፣ የአዲስ አበባ አመራር በቁርጠኝነት 24/7 ሰርቶ ከተማውን እቀይራለሁ፣ አሻራዬን አኖራለሁ፣ ለዛሬው ትውልድ ብቻ ሳይሆን ለነገው ትውልድ እሰራለሁ ነው። ክቡር ጠቅላይ ሚኒስትራችንም በጥሩ ሁኔታ ይደግፉናል። በርካታ ሀሳቦችን እያመነጩ አስተያየትም እየሰጡን አብረውን በክትትል ሂደትም ጭምር እንደምታዩቸው ናቸው። ይህንን በምንሰራበት ጊዜ ትክክል ነው፣ በጀቱ የከተማው ነው። ሙሉ ሀብቱ የከተማው አስተዳደር የግብር ከፋዮቻችን የሚከፍሉት፣ በሌላ በኩል ደግሞ በበጎ አድራጎት በርካታ የከተማችንን ባለሀብቶች አስተባብረን አብረን የምንሰራው፣ የግል ህንፃዎች ላይ የሚሰራውን ደግሞ ራሳቸው ባለሀብቶቹ ወጪ እያወጡ እየሰሩ ያለ ነው። ይሄ በመተማመን በፈቃደኝነት በአብሮነት በውይይት እየሰራ ነው ያለን ነው። ማሽነሪዎቻቸውን ጭምር ሰጥተውን በርካታ ስራዎችን በራስ አቅም ሰርተናል። ሁሉንም ለኮንትራክተር ሰጥተናል ለምንሰራው። በርካታ ስራዎች በራስ አቅም እየተሰሩ ያሉ አሉ። በሌላ በኩል ደግሞ በማህበራት እየተሰሩ ያሉ ማህበራት ላይ እንደምታውቁት ቁርጥ ዋጋ ነው ያለው። ማህበራትን ከማህበራት አናወዳድርም፣ መመሪያ አለው። የእውቀት ሽግግር እየተደረገ ነው። እውነቱን ለመናገር በከፍተኛ ሁኔታ ስራ እድል በማግኘታቸው ደስተኛ ሆነው 24/7 እያደሩ በመስራት በኩል እንግዲህ የደረጃ አሰጣጥ ካልሆነ በስተቀር ከኮንትራክተሮቹ ዝቅ ያለ ነገር አላየንባቸው። በጥራትም አላየንባቸውም፣ በፍጥነትም አላየንባቸውም። በዋጋ ደግሞ የተሻሉ ናቸው። በዛ ልክ ነው አብዛኛውን ስራ እየሰራ ነው ያለ ነው። ነባር ስራዎችንና መደበኛ ስራዎችን፣ ይሄም መደበኛ ነው። ከተማ ማልማት፣ ከተማ መቀየር መደበኛ ስራ ነው። ሌሎችንም ስራዎች እየሰራ ነው። በ2016 ኮሪደር እየሰራን አይደለ እንዴ? 18,000 በላይ ፕሮጀክቶች የጨረስ ነው። የት ናቸው? እንዴት ናቸው? ሚዲያዎች አንዱ ስራችሁ ይሄ ስለሆነ ማየት ይቻላል። ማህበረሰቡ የሚገለገልባቸው ከታች ጀምሮ እስከ ትልልቅ ፕሮጀክቶች ድረስ 18,000 ያክል እነ አድዋንም ጨምሮ እነ ነገዋንም ጨምሮ የእንጀራ ፋብሪካዎቹን ጨምሮ የክፍለ ከተማ ህንፃዎችን የህዝብ መገልገያዎችን ጨምሮ አጣጥመን ነው የጨረስ ነው። ይልቅ መጠየቅ ትላንትና የከተማው ሀብት ወዴት ነበር እየሄደ ያለው፣ ይህን መስራት የሚችል ከሆነ የሚለውን መጠየቅ ተገቢ ነው የሚሆነው። እስከ ዛሬ ድረስ በከተማው ሂስትሪ ወይም ደግሞ ታሪክ 63-65
70% የከተማው በጀት ወደ ካፒታል ፕሮጀክት ሄዶ አያቅ 70% የአስተዳደር በጀት ነው ይሄ ሲስተም ላይ ያለ በቀላሉ ማየት የሚቻል ነው 70% የአስተዳደር በጀት የነበረበት ከተማ ነው አሁን ግን በዚህ አመት 65ቱን እጅ ለካፒታል በጀት ነው የመደብ ነው በፍጥነት ስለምንሰራ ተጨማሪ ክፍያ ስካሌሽን ቫሪሽን የሚባሉትን በሚገባ አስወግደን ነው ሁለተኛ ስንጀምረው የተጋነነ ዋጋ እንዳንዋዋል አጥንተን ገበያ አጥንተን የገበያ ዋጋ ይዘን ድርድር እናረጋለን ጨረታ ለሽፋን አንጠቀምበት ሁነተኛ ትክክለኛ ስራ እንዲሰራ ትክክለኛ ዋጋቸውን እንዲያስገቡና ከዋጋ ጥናቱ ጋራ የተቀራረበ ካልሆነ እንሰርዘዋለን በዛን ሄድም በጨረታ አሸነፈ በሚል ብቻ የተጋነነ ዋጋ ሲመጣ በርካታ ማሳያዎች አሉ። በማህበራት በቁርጥ ዋጋ እናሰራለን ገበያ አጥንተን በአብዛኛው በማህበራት ነው ያሰራ ነው። በአዲስ አበባ መንገዶች ባለስልጣን በቂ ማሽነሪዎች እና የሰው ኃይል አለን። በውሃና ፍሳሽ በጣም የተደራጀ ማሽነሪዎችና የሰው ኃይል አለን። በበጎ አድራጎትም መተው ደሞ እየረዱን ያሉ በርካታ ባለሙያ ኢትዮጵያውያን እግረ መንገዴን ላመሰግናቸው የሚወድ አብረውን እየሰሩ ነው። የተወሰኑ ውስብስብነት ያላቸው ስራዎችን ደግሞ በልዩ የግዢ ስርዓቱ ድርድር አድርገን የገበያ ጥናታችንን ይዘን በርካታ የዘርፉን ባለሙያዎች አሳትፈን ረጅም ሂደት ውስጥ ባለፈው ሁኔታ በመጨረሻ ተዋውለን የምናሰራቸው ውስን የሆኑት አሉ። ከማህበራት ውጪ መሰራት አለባቸው የግድ የሚባሉ ለምሳሌ እንደ አንደርፓስ መሬት ውስጥ ገብተን የሰራናቸው ያሉ ትላልቅ ድልድዮች አሉ። በጣም ደረጃቸውን መጠበቅና ለረጅም ዘመናት ማገልገል ያለባቸው። ከዛ ውጪ ሀብትን በቁጠባ ነው የተጠቀምን ያለነው። አድነናል። በግዢ ስርዓት ሽፋን ውስጥ የመጡ ትልልቅ የተጋነኑ ሀብቶች ባለፈው አመት ገልጸናል። እነሱንም ጭምር አድነናል። በዛ በኩል ምንም የሚገባ ጥርጣሬ የለም። እንደዛ ቢሆን ኖሮ ይሄ ሁሉ መሰረተ ልማት ከየት ይመጣል? ይሄ ሁሉ ስራ ከየት ይመጣል? ይሄ ሁሉ ክፍያ ከየት ይመጣል? በጀቱ ይታወቃል። የተሰራው ስራ ይታወቃል። ከተማው በራሱ አቅም ይሄን ሊከፍል የሚችለው ሀብቱን በቁጠባ በተሻለ ዘዴ ስለሄደ ብቻ ነው። በሌላ በኩል ገንዘቡ ከየት ይመጣል? የከተማው ሀብት ነው ብያለሁ። ጥራቱን በተመለከተ እንግዲህ በአንድ በትልቅ ነጭ ብላክቦርድ ላይ አንድ ትንሽ ጥቁር ዶት ካለች ወይ ነጥብ ካለች ስለሱ ሲነገር እንሰማለን። እንደዛ አይደለም መሆን ያለበት። አብዛኛውን ጥራቱን ጠብቀን ነው የሰራነው። ከ95% በላይ በእርግጠኝነት መናገር ይችላል የተሻለ ጥራት አምጥተናል ወደ ከተማችን። የፍሳሽ ስርዓቱ ቢባል በተለይ ከመሬት በላይ ከሚታየው በላይ መሬት ውስጥ የሰራነው በወደፊት ከተማውን ወጪ ማያስወጣ ደረጃም ዘመን አገልግሎት መስጠት የሚችል ማረጋጋጫዎችን ያገኘንበት ነው። አንዳንድ ቦታዎች ላይ ደግሞ የጥራት ችግሮች አሉ። ላይ እንደምታዩት ስታይልስ ሲነጠፍ የተለያዩ አረንጓዴ ልማት ስራዎች ጭምር ሲሰራ ያጋጥማልና እናርማለን። እሱ ሲያገኝ አንከፍልበትም። የጥራት ችግር ያጋጠመው ላይ የሰሩት ወጪውን ሸፍነው እንዲሰሩት ነው እናረጋለን። ሁለቴ እንዳያወጡ እንዲማሩበት እናረጋለን። ሁለት ጊዜ ወጪ ከመሆንባችሁ ከመጀመሪያውም ጥራት ተጠብቃችሁ ብትሰሩ ለዚህ አትዳረጉም ነበር ነው። ክትትሉ ሰፋ ካለ ከመሆኑ አንፃር አንዳንድ ቦታ ላይ ሲሾልክ እንዲታያል። አንዳንድ ቦታ ደግሞ የሚከታተለው ባለሙያም ይለያያል እኩል አይሆንም። ስለዚህ ኮንትራክተርም ጋር ጥራት አጋጥሞ ሪጀክት ያደረግናቸው ስራዎች አሉ። ሪጀክት አድርገን አንቀበልም ብለን እንደገና መልሰው እንዲሰሩ ያደረግናቸው ስራዎች አሉ። በአጠቃላይ ሀገራችን ላይ የተሰሩት ካሉት የስራ ጥራት አንጻር ግን አዳዲስ የጥራት ደረጃዎችን እንዳመጣን መናገር ይቻላል። ይሄንን የዘርፉ ባለሙያዎችም በሚገባ ይመሰክራሉ። ጤናማ የሆነ የሀገር ግንባታ ግድ የሚለው እነተን ይመሰክራሉ ለን እናምናለን። ከመዋቅራዊ ፕላን ጋራ ዋናው መነሻችንም መዋቅራዊ ፕላናችን ነው። እንደዛ የሚሉ ካሉ ከኛ ጋራ ይነጋገሩ በሚገባ እናስረዳቸዋለን። መዋቅራዊ ፕላናችንን መሰረት አድርገን ነው እየሰራን ያለነው። መብራቶቹም ሁሉም መዋቅራዊ ፕላን ነው። ፍሳሹም መዋቅራዊ ፕላንን መነሻ ያደረገ ነው።
መዋቅራዊ ፕላን እንደምታውቁት በየሁለት አመቱ እየተከለሰው ነው የሚሄደው ህግ ነው። የትኛው መዋቅራዊ ፕላን ነው ይያሉ ነው ያሉት የሚለውንም ማየት ተገቢ ነው የሚሆነው። ጊዜው ያለፈበት ነው። አዳዲስ መዋቅራዊ ፕላን ከከተማው እድገት ጋር እየተጠኑ ደረጃቸውን የሚመጥኑ እንዲሆኑ እየተደረገ የሚሰራ ነው ይሆን ያለው። ከሴትፓክ ህግ ጋራ ሴትፓክ ህግ ለኦሬዲ ለተገነባውና አዳዲስ ለሚገነባው ነው የሚለው። የተገነባ መሰረተ ልማት ከፕሮፐርቲ ራይት አንጻር ያስነሳን አይደለም ሴትፓክ ነው ብለን መፍትሄውን መንፈልገው ሴትፓኩን ሳይጠብቅ ተሰርቷል አርኬድ አድርጎ ለህዝብ መጠቀሚያ ቦታዎች እንዲሰጥ ነው። በጣም አርኬድ ማድረግ የማይቻል ስትራክቸር ሲሆን ደግሞ ይያለፍ ነው ኢሬጉላሪቲ ሲታያል አንዳንድ ቦታ ካያችሁ ቀድሚያ ለተሰሩት መሰረተ ልማቶች ስለሰጠም ማለት ነው። አዳዲስ እንገነባ ግን ከተማችን እኮ የወደፊት ከተማ ነው። ዛሬ ብቻ ተጠቅመን በልተን አድረን ደስ ብሎን የምናልፍበት ሳይሆን ለልጆቻችንም ማሰብ አለብን። የወደፊት ከተማ ናትና የዛሬ ብቻ አይደለችም። እሱን ታሳቢ ያደረገ መስራት ነው። ከኋላም ከፊትም ሲነካው ቦታው ያንንም መሰረተ ልማት ለመገንባት የማያስችል ከሆነ በቂ ቦታ እንተካለን ማለት ነው። ለአዳዲስ ግንባታዎች ነው። ለነባሮቹ ግን ቀድመ በጠቀስኩት ነው። የጋራ መኖሪያ ቤቶችን በተመለከተ የተነሳው እንግዲህ የጋራ መኖሪያ ቤቶች ዝቅተኛ ገቢ ላላቸው ነው የተሰራው ብለን ነው የምናምነው እኛ። በከፍተኛ የህዝብ ገንዘብ ሰብሲዲ የተገነባ ነው። ትልልቅ ወጪ ወጣበት። ከተማው ወደ 56 ቢሊዮን ገንዘብ እዳ የምትከፍለው ሰብሲዲ ነው። አንዳንዶቹ መሰረተ ልማቶች ሳይሰሩ ክፍያ ስለተከፈለባቸው ጭምር ነው ወደ ከተማው ላይ መጣው። እሱንም እየከፈልነ ነው ካየለ ነው። ባለፈው ለምክር ቤት ሳቀርብ ወደ 36 የሚሆን ወደ 36 ቢሊዮን የሚሆን በነኚ የለውጥ ዘመናት ውስጥ እዳ ከፍለናል። ባለቤቱ ብቻ አይደለም እየከፈለ ያለው። ዛሬ በ800,000 በ700,000 የሚሸጥ ቤት አለ እንዴ? 1 ሚሊዮን ምንድነው 40-60 እንኳን ሲሆን 1 ሚሊዮን ነጥብ 2 ነጥብ 1 ነው። እንደዛ አይነት ቤት አለ በዚህ ዘመን የለም እኮ። በከተማው ሀብት በህዝብ ሀብት የተገነባ እንደሆነ ሁላችንም ለናቀው ይገባል። እንዲኖሩበት ነው ቤት የተቸገራቸው ሰዎች የሚሰጥ ነው ተብሎ ነው። ባዶ ቤት ሆነው ቤቶቹ ተዘግተው በተለያየ መንገድ ያገኘናቸው ቤቶች ስላሉ ባለቤትም ካላቸው በዛው ማወቅ ስለሚገባን ጭምር ነው። ባለቤት ነኝ የሚል እንዲመጣ ብዙ ጊዜ ጥሪ ተደረገ። ክፍተቶች እያየን ስለሆነ በዚህ በህዝብ ሀብት የተገነባ ቤት መባከን የለበትም። ማከራየት አትችሉም የሚል ግን ታሳቢ ያደረገ አይደለም። በዛ በኩል ሚስ አንደርስታንዲንግ ካለ በጥቅሉ እንግዲህ ህዝባችን እንዲያውቀው ነዋሪዎቻችን እንዲያውቁትም የምፈልገው የምንሰራው ለህዝባችን ነው። ሀገራችን ነው እየለወጥን ያለ ነው። ከተማችን ነው የገነባን ያለ ነው። የዛሬዋንም የነገዋንም አዲስ አበባ ለነዋሪዎቿ ምቹ ቤት የማድረግ ተወዳዳሪ ከተማ የማድረግ ለቱሪዝም መስህብ የማድረግ ክብራችንን የሚመጥን የዜግነት ክብራችንን የሚመጥን ስራ መስራትና ራሳችንን ተወዳዳሪ ማድረግ ነው። በመስራታችን በርካታ ጥቅም እያገኘን ነው። ካሁኑ ገና አድዋን ገንብተን ተጨማሪ ኮሪደሮችን ገንብተን እንደዚህ አይነት ፋሲሊቲዎችን ከተማችን ላይ ስናቀርብ በርካታ አህጉር አቀፍ ኮንፈረንሶች እየመጡ ነው። ዛሬ ራሱ አድዋ ላይ አህጉር አቀፍ ኮንፈረንስ እየተካሄደ ነው። የሚቀጥለው ሳምንትም ላይም ቡክ ተደርጓል። እስከ ዛሬ ድረስ ወደ 7 የሚሆኑ ኮንፈረንሶችን አካሂደናል። ይሄንን ነው ይዞልን የሚመጣው። አንደኛ ስማችንን ከፍ ያደርጋል። ኢትዮጵያን ክብራችንን እንወዳለን። የክብራችንም ጉዳይ ነው። ኢኮኖሚያችንም ማደግ አለበት። ገቢ ነው ይዞ የሚመጣው። የስራ እድል ነው ይዞ የሚመጣው። ከተማችን ለነዋሪዎቿ ምቹ ማድረግ ስንል ጥሩ አየር ያለበት ለጤናማ የሆነ መኖሪያ አካባቢን መፍጠር ነው። ቤት ብቻ አይደለም፣ አካባቢዎቻችን ለመኖር የሚመቹ እንዲሆኑ ማድረግ ያስፈልጋል ማለት ነው። ነዋሪዎቻችንን የተሻለ ቤት ውስጥ ስናስገባ ብዙ ቅሬታዎች እናንተም እንዳነሳችሁት የሚመስሉ በሶሻል ሚዲያዎች ሲሄዱ እናያለን። በተለያየ መንገድ ባልተጣራ መረጃም ወይም ደግሞ በተዛባ መንገድ ወደ ህዝቡ እንዲደርሱ ጥረት ሲደረግ እናያለን። አንድ ነገር እንድናገናዝብ ያስፈልጋል። በአንድ በኩል ከተማዋ አርጅታለች፣ ጎስቁላለች፣ ከተማው እየታደሰች አይደለችም ተብሎ ወደ ሌላ ሀገር ሲፈለስም እንደገና ደግሞ ለመዝናናትም ሌላም ነገር
ሌሎች ሀገሮችን እንደ ልምድ ያነሳን የኛን سنቆጭ እንሰማለን። ካልሰራን ማን ይቀየርልናል? እኛን ሀገራችን መገንባት ያለብን ይሄንን ነው እየሰራን ያለ ነው። በሌላ በኩል ደግሞ ቤት ሰተናቸው የሚዘዋወሩ ሰዎች ለምሳሌ ከጋራ መኖሪያ ቤቶች እድል ጋራ እናገናዝበው። የጋራ መኖሪያ ቤት እድል ሲወጣለት በርካታ ያላለቁ መሰረተ ልማቶች እንኳን ይያሉና ባለቤቱ ይጨርሱ የሚባሉት ለባለቤቶች ተውት እንኳን ይያለው በጣም እድለኛ ተደርጎ ይጨበጨበለታል ቤት አገኘ ተብሎ። አሁን በአብዛኛው ፊኒሺንጋቸውን ጨርሰን ትንሽ መሰረተ ልማት ብቻ አካባቢያቸው ላይ መሟላትና ክፍተት ትንሽ ሲታይ ወይ መንገዱ አስፋልት ካልሆነ ትንሽ እሷን መነሻ በማድረግ ህዝቡ እንደተጎዳ ይነገራል። በውሳኔ ስለሰጠን ነው ልዩም ይሆነው ወይስ እጣ ሲወጣ የዛን ያክል ጥሩ ቤት አገኘ ከሌ ኮንዶሚኒየም ወጣለት ተብሎ በትልቅ ደረጃ እንደድለኝነት የሚቆጠረው? በውሳኔ ስንሰጥ የተሻለ ቤት ስንሰጥ የጸዳ ቤት ስንሰጥ ብዙ መሰረተ ልማት የተሟላለት ቤት ስንሰጥ ደግሞ አመለካከቱ ለምን ሌላ ይሆናል ለምን ይዛባል የሚለውን በተለይ የሚዲያ ባለሙያዎች እንድታግዙን እንፈልጋለን። የሚዲያ ባለሙያዎች ማህበራዊ ሚዲያ የምትሰሩና የምትከታተሉ የከተማችን ነዋሪዎች የሚዲያ ባለቤቶች ተጠቃሚዎችም ጭምር በተቻለ መጠን ያለችን ሀገር አንድ ናት ያለችን ሀገር አንድ ናት ሀገራችንን በጋራ እናልማ። ሁላችንም በጋራ ስንቆም እዚህ ውስጥ እናደርገው አስተዋጽኦ አለው ሁሉም ድርሻ አለው። ድርሻችንን አውንታዊ እናደርገው። መረጃን በማዛባት ህዝባችን ላይ ጫና መፍጠር ተገቢ አይደለም። እውነትን በመዘገብ እውነትን ህዝቡ ጋር በማድረስ በርካታ ለሀገራችን ግንባታ አስተዋጽኦ ማድረግ ይቻላል። በሌላ በኩል እኛ ጋም ክፍተቶች ካሉ ደግሞ አውንታዊ በሆነ ገንቢ በሆነ መንገድ ትክክለኛ ነው እውነተኛ የሆነውን ትችትና እውነተኛ የሆነውን ክፍተት የማሳየት ሮል ብትጫወቱ ሀገራችንን በጋራ መገንባት እንችላለን ብያምናለሁ። ለከተማችን ወጣቶች መልእክት አለኝ። ኑ ስራ ስሩ ማለት ወዳለሁ። ኑ ስራ የሞላበት ነው ይሄ የኮሪደር ልማት። ኑ ስራ ልስሩ፣ ተለወጡ። ኑ ተጠቃሚ ሆኑ፣ የሌሎች መጠቀሚያ አትሆኑ። ይልቅስ ተጠቃሚ መሆን የተሻለ ነው። በርካታ የእውቀት ሽግግሮች በእነኚህ ስራዎች ውስጥ አለ። ስራ ለመዱ፣ ራሳችሁን አሻሽሉ፣ ለሀገራችሁ ማስተዋጽኦ አድርጉ ማለት ወዳለሁ። ለከተማችን አጠቃላይ ነዋሪዎች የምማቀርበው ጥሪ ስራችንን በመንሰራበት ወቅት በጋራ ነው መንሰራው። የምንሰራው ለጋራ ጥቅማችን ነው፣ ለሀገራችን ለማስ ነው። እንደቀድሞው ትብብራችሁ ይጠንከር። እንደቀድሞው ተቀራርበን አብረን መስራታችን ከባለፈው ልምድ ወስደን የበለጠ ምናጠናክረው እንጂ የምናላላው እንዳይሆን። የከተማችን ባለሀብቶች ማሽነሪያችሁን በማዋስ በየአካባቢያችሁ ላይ ወጣችሁ በመስራት ባለሙያዎቻችሁን ጭምር መድባችሁ አንደኛው ኮሪደር ላይ እንደደገፋችሁን በዚህ ላይም አብረን እንሰራ። ማንኛውንም የምንሰራውን የምንወስነውን ውሳኔ እየተዋየን በጋራ አድርገን ለጋራ ልማታችን ለጋራ ለውጣችን እንሰራለንና ትብብራችንን እናጠንክር። በስራ ሂደት መጠነኛ ውጣ ውረዶች ሲገጥሙ ለለውጣችን ነው። አንዳንዶቹን ታግሰን የተሻለ ነገን እያሰብን እንለፋቸው። የሁለት ወር የሶስት ወር እንግልቶችን ካልተቋቋምን መሰረታዊ ለውጥ አናመጣም። መሰረታዊ ለውጥ ካላመጣን ደግሞ ጉስቁልና ውስጥ እንቀጥላለን። ከጉስቁልና ለመውጣት ከደህንነት ለመውጣት ሀገራችን ለማልማት ልክ ሌሎች ሀገሮች በራሳቸው ጥረት ግረት እና አጠቃላይ ትብብር ተስማምተው ሀገራቸውን እንደገነቡ ተስማምተን ሀገራችንን እንገንባ እላለሁኝ። እጅግ አድርጌ አመሰግናለሁ።